سلام تاني استلين ودي قناة لاتشان تكاتاتيو تي دريتا تيك سولوشن بزاريو بروغراماتشن من دتال مدو جيك تاك امي هوني تكنولوجي مرجا جيلا شكر بيالو ابرن كوي بزاريو بروغراماتشن جيلا شكر كوت مرجا بتلي لويندوز تتك اميوش اندي هم بتلي اي ملكو بيروست امي هون ليلا وطالي كمبيوتر بمت تتك ام بتساعد كوبي بيست ما درق متازو وطرو كهونا يه مرجا جيك بتام ياسفل لغاچوال انجري كمبيوتر በምንጠቀም በሰዓት ወይም ደግሞ ስልካችንን በምንጠቀም በሰዓት የተለያዩ ቴክስቶችን እንዲሁም የተለያዩ ፒክቸሮችን ወይም ደግሞ ሌላች ዶክመንቶችን ኮፒ ፔስት ማድረጋችን የማይቀር ነው ኖርማሊ ቴክስቶቹ ኮፒ መደረግ የሚችሉ ከሆነ አድካሚም ቢሆን አሰልቺም ቢሆን ኮፒ ፔስት ልናደርግ እንችላለን ነገር ግን ስካን የተደረጉ ዶክመንቶች ለምሳሌ እንደ ፓስፖርት የተለያዩ ኢንቮይሶች የተለያዩ ሌሎች ዶክመንቶች ስካን የተደረጉ ዶክመንቶች ላይ ቴክስቶችን ኤክስትራክት አድርጎ ኮፒ አድርጎ ሌላ ቦታ ፔስት ማድረግ በቀላሉ የሚደረግ ነገር አይደለም ምናልባት ኦፕቲካል ካራክተር ሪኮግናይዝ የሚያደርጉ ቱሎችን ካልተጠቀመን በስተቀር እንደዚህ በቀላሉ ቴክስቶችን ስካን ከተደረገ ዶክመንት ላይ ኮፒ ፔስት ማድረግ አንችልም ባስ ሲል ምናልባት ማኑዋሊ የለቀምን የምንፈልጋቸው ቦታዎች ላይ ኤክሴል ላይ ወይም ደግሞ ኦንላይን ፎርሞች ላይ ልንሞላ እንችላለን ነገር ግን ይህ በጣም አሰልቺና ግዜ ወሳጅ ነው ይሄንን አድካሚ ሆነ አሰልቺ ሆነ የኮፒ ፔስት ስራ ለማስቀረት እጅግ በጣም ጠቃሚና ወሳኝ ሆነ መረጃ ነው ለዛሬ ይዤላችሁ የቀረብኩት ስለዚህ ይሄንን ኮፒ ፔስት ማድረግ የሚያስቀር እጅግ በጣም ጠቃሚ ሆነ ኢንተለጀንት የዊንዶውስ ቱል ነው ይዤላችሁ የቀረብኩት ስለዚህ በዚህ ቪዲዮ ይሄ በጣም ወሳኝ ያልኩት አስፈላጊ የሆነ ሁሉም የኮምፒውተር ተጠቃሚ ሊጠቀምበት የሚገባ ቱል ምንድነው እንዴት መጠቀም እንችላለን ከየትና በምን መልኩ ዳውንሎድ ማድረግ እንችላለን የሚሉትንና ሌሎችንም ተያያዥ መረጃዎችን ፕራክቲካሊ አብረን እናያለን ማለት ነው ስለዚህ እስከመጨረሻው ከተከታተላችሁ እንደምትወዱት እርግጠኛ ነኝ አብራችሁን ቆዩ እንግዲህ በዛሬው ፕሮግራማችን ይዤላችሁ የቀረብኩት clipboard ai የሚባል አፕሊኬሽን ነው ይህ አፕሊኬሽን አድካሚና አሰልቺ የሆነውን የኮፒ ፔስት ስራ አውቶሜት የሚያደርግ የሚያዘመን ወይም ደግሞ በቀላሉ ኮፒ ፔስት ማድረግ የሚያስችልን አርቲፊሻል ኢንተለጀንስን በመጠቀም ከምን አይነት ዶክመንት ላይ ምን አይነት ቴክስቶችን ኮፒ ማድረግ እንደፈለግን በመረዳት በቀላሉ ካለምንም ችግር ከምንፈልገው ቦታ ላይ የምንፈልገውን ቴክስት ኤክስትራክት አድርገን የምንፈልገው ቦታ ላይ ፔስት ማድረግ እንድንችል የሚረዳን እጅግ በጣም ተወዳጅ የሆነ አፕሊኬሽን ነው clipboard AI ይህ clipboard AI የተሰኘው አፕሊኬሽን UiPath በተሰኘ የሶፍትዌር ማበልጸጊያ ካምፓኒ የተሰራ አፕሊኬሽን ነው ማለት ነው ይህ አፕሊኬሽን በታይም መጽሔት ላይ 2023 ላይ ጅግ ምርጥ የፈጠራ ውጤት በሚል ዕውቅና ተሰጥቶታል ስለዚህ ይሄንን clipboard AI የተሰኘ አፕሊኬሽን ዳውንሎድ አድርገን ለመጠቀም ቀጥታ uipath.com product clipboard AI የሚባል እዚህ URL ላይ እንገባለን ይሄንን URL ከታች ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ ይሄንን URL በመጠቀም ቀጥታ እዚህ ዌብሳይት ላይ በመግባት ሌሎች መረጃዎችንም በቀላሉ ታገኛላችሁ እዚህ ዌብሳይት ላይ ከገባችሁ በኋላ ትንሽ ወደ ታች ስክሮል ስታደርጉ ይሄንን ፔጅ ያመጣላችኋል ኢሜይል አድሬሳችሁን አስገብታችሁ ዳውንሎድ ስትሉት ስክሪኑ ላይ በመታየት መልኩ ዳውንሎድ ማድረግ የሚያስችለን ነው ማለት ነው አውቶማቲካሊ ዳውንሎድ ያደርግልናል እኔ ለጊዜው አፕሊኬሽኑን ዳውንሎድ አድርጌ ስለጨረስኩ ከጫንኩበት ከዳውንሎድ ካደረኩበት ቦታ ቀጥታ ከፍተን መጫን እንችላለን ማለት ነው UiPath clipboard AI ይላል ዳውንሎድ ካደረጋችሁት በኋላ ኢንስቶል ታረጉታላችሁ ማለት ነው ኢንስቶል ስታረጉ ይሄንን ፔጅ ነው የሚሰጣችሁ ያው ኔክስት ኔክስት ይላላችሁ ጭናችሁ ለተጠቀሙ ትችላላችሁ ማለት ነው ኢንስታሌሽኑ ካለቀ በኋላ እንደዚህ አይነት ሾርትከት ያሳያችኋል ይሄንን ሾርትከት ደብል ክሊክ አርጋችሁ ስትከፍቱት ትንሽ ጠብቁኝ ይላል አፕሊኬሽኑ ተከፍቷል አሁን ትንሽ የሆነች አይከን ነገር እንደዚህ አይነት ነገር ያሳያችኋል ይሄ አፕሊኬሽን የክሊፕቦርድ AI የተሰኘ አፕሊኬሽን በየትኛውም አቅጣጫ ጎትታችሁ ድራግ ያደረጋችሁ በመትፈልጉት ቦታ ላይ ለታረጉት ትችላላችሁ ለጊዜው እዚህ ጋር ይገዋለሁ ከዚህ ቦታ ድራግ አድርጌ ደግሞ እዚህ ጋር ማድረግ እችላለሁ ማለት ነው እንዳስፈልግነቱ ማውዚን ወደዛ ጠጋ ያደረኩኝ ኮፒ እና ፔስት እንዲያደርግልኝ ላደርገው እችላለሁ ማለት ነው በመትፈልጉት ቦታ ላይ እንዳስፈልግነቱ ድራግ ያደረጋችሁ ልትወስዱት ትችላላችሁ ማለት ነው ለጊዜው እዚሁ ጋር ይቀመጥ እንግዲህ አሁን ይህ clipboard AI እንዳልኳችሁ የሚጠቅመኝ በተለይ በአብዛኛው የሚጠቅመኝ ስካን ከተደረገ ዶክመንት ላይ ቴክስት ኤክስትራክት ማድረግ ከሆነ ነው ለምሳሌ እዚህ ጋር ኢንቮይስ አሉኝ የተለያዩ ደረሰኞችና ፓስፖርት አለኝ አንዱን ኢንቮይስ ልክፈተውና ይሄንን ኢንቮይስ ከከፈትኩት በኋላ እንደምታዩት ብዙ ቴክስቶች አሉ እዚህ ደረሰኝ ላይ ኤክስትራክት ማድረግ ብፈልግ ምንድነው ማድረገው ቀጥታ እዚህ clipboard AI ላይ ፖይንት አድርግና
እዚች ጋር መጥቼ ኮፒ ዊንዶው ወይም ደግሞ ኮፒ ሪጅን ማለት ይችላልው ስፔሲፊካሊ የምፈልገው ሪጅን ስካን እንዲያደርግልኝ አሊያም ደግሞ ኮፒ ዊንዶው ማለት ይችላልው ማለት ነው። ኮፒ ዊንዶው ካልኩት በኋላ እንደምታዩት አናላይዚንግ እያለ ነው። አናላይዝ አርጎ ሲጨርስ ኮፒ ካደረገ በኋላ ይነግረኛል እዚህ ጋር ኮፒ ማድረግና መጨረሱን የነገረኝ ኮፒ ቱ ክሊፕቦርድ ኤአይ አለ። ኮፒ አርጎ ከጨረሰ በኋላ ወደምንፈልገው ቦታ ወስደን ፔስት ለናደርገው እንችላለን። ብንፈልግ ወርድ ላይ ልንወስደው እንችላለን፣ ኤክሴል ላይ ልንወስደው እንችላለን፣ አሊያም ደግሞ ሌሎች ኦንላይን ፎርሞች ላይ ልንወስደው እንችላለን ማለት ነው። ሙሉ መረጃውን ኤክስትራክት ማድረጉን እያሳየኝ ነው። አሁን ወርድ ከፍቻለሁ። ወደ ወርድ ፔስት እንዲያደርግልኝ ፈልጌያለሁ። ወርድን ከከፈትኩ በኋላ እዚህ ጋር ፔስት ያድርግልኝ። ስለዚህ ፔስት እንዲያደርግልኝ የምፈልገው ቦታ ላይ ፔስት እንዲያደርግልኝ ስፈልግ ቀጥታ ምንድነው ማድረገው እዚህ ጋር ሄድና ፔስት ቴክስት ለዋለሁ። ቴክስቷን ብቻ ፔስት እንዲያደርግ ከፈለኩኝ ፔስት ቴክስት እለዋለሁ። ግን ደግሞ አንዳንድ ማስተካከል የምፈልጋቸው ነገሮች ካሉ ምን አደርጋለሁ እዚች ቀስቷ ላይ ክሊክ አድርግና ፔስት ዊዝ ማፐር እለዋለሁ ማለት ነው። ፔስት ዊዝ ማፐር ልበለው ለጊዜው። ፔስት ዊዝ ማፐር ካልኩት በኋላ እንደምታዩት ከየትኛው ዶክመንት ላይ ስካን እንዳደረገ ያሳያል። መቀየር የምፈልግ ከሆነ ቼንጅ የምትለዋን ክሊክ አድርጌ አሁን የመረጠልኝ ኢንቮይስ ነው። ፓስፖርት ማድረግ እችላለሁ፣ አይዲ፣ ዩቲሊቲ፣ ሌሎችም ነገሮች ማድረግ እችላለሁ። እዚህ ጋር ኦን ኦፍ የሚደረጉ እንትኖች አሉ። ለምሳሌ ቬንደር ኔምን የማንፈልገው ከሆነ እዚህ ጋር ኦፍ ማድረግ እንችላለን፣ እንዲቀር ማድረግ እንችላለን ማለት ነው። ሌሎችንም ፊልዶች የማንፈልጋቸው ከሆነ ከጎናቸው ኦን ኦፍ ማድረጊያ በተን አለ፣ እሷን ኦፍ ማድረግ እንችላለን ማለት ነው። ለምሳሌ ዲው ዴት የማንፈልገው ከሆነ ኦፍ ልናደርገው እንችላለን። ይህንን ካስተካከልን በኋላ ኢቨን እዚህ ጋር እንደምታዩት ፔስቲንግ ቱ ወርድ ዶክመንት እንደሆነ ወርድ ዶክመንት ላይ ፔስት ላደርገው እንደሆነ ይናገራል ማለት ነው። ይህንን አስተካክዬ ከጨረስኩ በኋላ ፔስት ዴታ እለዋለሁ። ልክ ፔስት ዴታ እንዳልኩት ሙሉን ከኢንቮይሱ ላይ የወሰደውን መረጃ ሙሉን እንደምታዩት ፔስት አድርጎልኛል። ቬንደር ኔም ወስዷል፣ ቬንደር አድሬስ ወስዷል፣ ኢንቮይስ ዴት ወስዷል፣ ቢሊንግ ኔም ወስዷል። ከዚህ ጋር ስታወዳድሩት ከኢንቮይሱ ጋር ብታወዳድሩት ትክክል ኮፒ ማድረጉን ለማረጋገጥ እንደምታዩት እዚህ ጋር ቬንደር ኔም ጆን ስሚስ ይላል። ቬንደር አድሬስ እዚህ ጋር እንደምታዩት 4490 ኦኤኬ ድራይቭ ምናምን ምናምን ይልና ሙሉ መረጃውን አስቀምጠዋል። ኢንቮይስ ዴቱ ደግሞ እዚህ ጋር እንደምታዩት 11/02/29 ማነው 2019 መሆኑን ይናገራል። ሌሎችን መረጃዎች እንደዚሁ ወስዷል። በጣም ወሳኝና ጠቃሚ የሆነ አፕሊኬሽን ነው። አሁን ወርድ ላይ ነው የወሰድኩት። ኤክሴል ላይም ብፈልግ በተመሳሳይ ሁኔታ ኤክሴልን ከከፈትኩት በኋላ ክሊፕቦርድ ኤአይ ላይ ሲሄድ ፔስት ኢን ኤክሴል ያመጣል። እንደዚህ እንደምታዩት ፔስት ዊዝ ማፐር ስለው ደግሞ ቀጥታ ማፐሯን ይከፍትልኛል። ከምን አይነት ዶክመንት ኮፒ እንዳደረግኩ ያሳያል። ኢንቮይስ መሆኑን ያሳያል። መቀየር የምፈልገው ነገር ካለ ቼንጅ ልና መቀየር እችላለሁ። ፔስቲንግ ቱ ይልና ኤክሴል እንደሆነ ያሳያል። ሌሎች ሙሉ መረጃዎችን እንደምታዩት ወደ ታች ስክሮል አድርጋችሁ ሙሉ መረጃዎቹ ልታዩ ትችላላችሁ። ኤክስትራክት አድርገው የወሰዳቸውን ማለት ነው። ከዛ ፔስት ዴታ እንለዋለን ማለት ነው። ፔስት ዴታ አልኩት፣ አውቶማቲካሊ ሙሉ የኢንቮይሱን መረጃ እንደምታዩት ወስዶልኛል ማለት ነው። ይህንን የምታደርጉት ኤክሴል እና ወርድ ላይ ብቻ አይደለም፣ ኦንላይን ፎርሞች ላይ የተለያዩ ሌሎች እናንተም ዲቨሎፕ ያደረጋችሁት ሲስተም ላይ ፎርም ካለ እዛ ላይ ልትወስዱት ትችላላችሁ ማለት ነው። ክሊፕቦርድ ኤአይ በቀላሉ ይህንን ሊያደርግልን ይችላል ማለት ነው። አሁን ያየነው በኢንቮይስ ነው፣ በደረሰኝ ነው። ፓስፖርትም ካለን በተመሳሳይ ሁኔታ የምንፈልገውን ዳታ ከፓስፖርቱ ላይ ኤክስትራክት አድርገን መውሰድ እንችላለን። ምንድን ነው የምናደርገው? ቀጥታ ይህንን ከፈትኩ፣ ፓስፖርቱን ከፈት ነው። ከዛ በኋላ ክሊፕቦርድ ኤአይ ጋር እንሄድና ኮፒ ዊንዶው እንለዋለን፣ አለበለዚያ ኮፒ ሪጅንም ልንለው እንችላለን። የምንፈልጋትን ፓርት ብቻ ኮፒ ለማድረግ ለጊዜው ኮፒ ዊንዶው ልበለው። ኮፒ ዊንዶው አልኩት፣ አናላይዚንግ እያለ ነው። ሲጨርስ ኮፒ ማድረጉን ይነግረኛል። ኮፒ ቱ ክሊፕቦርድ ኤአይ አለ። ኮፒ አድርጎ ጨርሷል። እንደተለመደው የምፈልገው ቦታ ላይ ሄጄ ፔስት ማድረግ እችላለሁ። ለምሳሌ ወርድ ላይ ልውሰደው፣ ቀጥታ ወርድ ላይ የምፈልገው ቦታ ላይ ሄጄ እዛው ወርድ ላይ ከሆነ ፔስት ቴክስት ነው የሚለው። ቴክስቷን ብቻ ኮፒ ማድረግ እችላለሁ። ቴክስቱን ብቻ አልፈልግም፣ ቀጥታ ማፐሩ ጋር ሄጄ ማስተካከል እፈልጋለሁ ካልኩ እንደ ቅድሙ ፔስት ዊዝ ማፐር ብለን የምናስተካክለውን ነገር ማስተካከል እንችላለን። ለጊዜው ፔስት ዊዝ ቴክስት ልበለው። ቴክስቱን ብቻ ፔስት ያደርጋል ማለት ነው። እንደምታዩት ከፓስፖርቱ ላይ ኤክስትራክት ያደረገውን መረጃ ሙሉን ወስዶልኛል ማለት ነው። ሪፐብሊክ ኦፍ ጋና፣ ዶክመንት ታይፑ ፓስፖርት እንደሆነ፣ ዶክመንት ታይፕ ኮዱ ፒ እንደሆነ፣ ስቴት ኮዱ ጋና እንደሆነ፣ ፓስፖርት ነንበሩ ይሄ እንደሆነ ሙሉን ይናገራል። እዚህ ጋር ያለውን መረጃ ማየት ትችላላችሁ፣ ለማወዳደር ያህል ትክክለኛነቱንም ለማረጋገጥ ያህል። እዚህ ጋር እንደምታዩት ፓስፖርት ነንበሩ እዚህ ጋር አለ። G0487474 ይላል። GHA ካንትሪ ኮዱ እንደዛ እንደሆነ፣ የሰውየው ስም GYASI እንደሆነ፣ ጆን እንደሆነ ፈርስት ኔሙ ምናምን ይናገራል። ሌሎችንም መረጃዎች በዚህ መልኩ ኤክስትራክት አድርጎ ወስዶልኛል ማለት ነው። በተመሳሳይ ሁኔታ ኤክሴል ላይም በምንሄድበት ሰዓት ሌላ ሺት ልጨምርና ፔስት ማድረግ እችላለሁ። ኤክሴልን ስከፍት እንደምታዩት ፔስት ኢን ኤክሴል አለ። አይታችሁት ከሆነ ፔስት ኢን ኤክሴል ስለው ቀጥታ
زاگاوس دیاس کامنت لینیار بمپر که هنی دمو پست ویز مپر سلو کفتو ماست که کالن دیچل یه رادانیال ماست نو پست ویز مپر بلو ولی مثالی آنالیزینگ یالنو کات تا مپرون بازی ملکو کفته لین ماست که کلو مپرون من فلگه آندند من ماست که کلا چون اگر از کالو ویم آن آف مارگ من فلگه چو فیلدوش کالو ولی مثالی متایت ماست فلگه چو دکمنت هچ منو فیلدوش کالو چین آف بارگات دکمنت تایپ میلو یک ارال ماست نو زیگا آف بارگه آن سن نارگه هلوم فیلدوش یه رالو لیلو چلون من ماست که کلا چون اگر از کالو ماست که کلا اندیم چلون پست ویز مپر ماست میاس فلگن یان نکال فلگنو کات تا پست تکست ویم دمو پست این اکسل کالو تکستون کات تا وسطو اسکم مثلاً آن ماست نو پاسپورت نو آهن دی تک تیارگو کال فلگنو چینج نلنا اینوایس لنا رگون چلال ماست نو پستینگ تو دم تاود اکسل مهونو مرتال لیلو چلون من ماست که کلا چون ویم آن اف من نارگا چون کار رگم حالا پست دیتا انلوال ماست نو دم تاود کات تا مولو مر رجون به تیبل فرمات و در تیبل و در اکسل تیبل که یه رولینگال مالات ما. سلیزی یه بات آم گرامی استسات چه هنر اپلیکیشنو منم لیتک امبتی میگه با کپی پست میاسفلگه چو سراغش لای از اوتران من سراسر وچی هیتول بات آم یاسفلگنال مالات ما. سلیزی بذی ملکو کلیپورد AI لنت امبت انشلال کلیپورد AI ل پاسپورت ویم دمو آهنان دایی نو ل ریسیت ویم ل اینوایس وچ بیچا ایدلم کافی لگن دلیلی چطور کنند توش میگن تا کمبتن چلالم پروپرلی سکانی ترگن نه ویزیبل که هونه سکان نه درگلن یه چلال مالات نو لمس سالی زیگا اند استودنت کپی نه یا کاش رجیستر در رسانی از کمی چالو هنن یا کاش رجیستر در رسانی وای مستودنت کپی سکان ما درگ بفلگ هنی کاش رجیستر در رسانی اندزی کافی چالو که کفت کت به حالا یا اون دتلم میدو کلیپورد AI گاهیچی کپی ویندو لوالو آنالیزینگ یالن اون دم تیوت کپی تو کلیپورد AI لین کازاو حالا این فلگون پیست مارگ بتن بوتا هیدنا وی ورد وی اکسل وی لیلا فرموت له هیدنا من لالو من لشی زاو گهیچی پیست تکست ویم دمو پیست ویز مپر لوالو ماست که کلون اگر کالن دال کوچو پیست ویز مپر مالاتی کالنال اندزی ویندو یامت کالنال کجا ایتن پست من نارگه چون پست نارگل خالونه آف من نارگون دمو آف نارگل مالات نو دم تیوت مولو مرجون وسطو ثال کجی کپیکچر وگر استاود ادروت نیمومان دهونه کلاییالون استوال یه ویندر نیمیده نه ویندر نیمون استوال سلکوت روستوال هولو نمرجا یه کپلون توتال پیمانتوم اسرن دهونه این نگرال اسریورو دلچون مولو مرجون چون وسطولیا یه ننکایو خواهلا پست دیتا لبلو پست دیتا بیاره پستینگی یالان دم تیوت سلیزی مولو بازی مال کو وستولینال مال است. از که آن دمو استudent کپی آلتینی زیگان دم تیوت یه نو استudent کپی دانلود بدی به PDF نو کافی چی مفلگان تکست اکستراکت درگلی لمکر. اندزی اینت PDF دکمنت هچن است کافتو به PDF ریدر بات کافتو یه تشرال نو به براوزر مت کافتو کهونه اکستنشن اند تیچ اونو لیت ایک آچو یکیلال. سلیزی به PDF ریدر بات کافتو یه مردال آدوبه اکروبات ریدر لکفته PDF دکمنتو کافتو کت بالا. روتیشن کاس فلگو، پروپرلی اندیانه پلی، روتیت آدرگوالو، دیزور روتیت کم متکونه، بهت کلندی تای، روتیت ما درگین رو پنیا، کپی ویندو لوالو، کپی ویندو بیوالو، آنالیزینگ یال نودم تیو، آنالیزار گوشی چرس، کپی تو کلیپورد AI بلال، کزای من فلگو بوثاله وسی جی پیست آدرگوالو ماله تنم فلگو وردلای، هیدالو، تکستون ویندمو پیست ویز مافر، لوالو، کزای حالا. زیگا آندان دم نست که کلا چون اگر چنین آرالو، آهن پروپرلی بهت کلا لگینیم. سمی استراکچر داد دیتا یه میل نمرت او براسو سلزی چین چینج الاتن نا زیگامت چه یه تشالوتن فرماتو چه تشالوتن اپشنوش نمرت اللہ پین زیگا تیبلز اند نیمز والیوز یه میل بمرت یه تشالنو زیگان دم تیوت فاینانشال ستیتمنت ریزیوم ریسرچ پروڈاکت کاتالوگ انبینتری میڈیکار ریسرچ مناونی لال یه نیوان بنمرت او یه تشالنو سن چیکن نر گلت تیبل اند نیم والیوز یه میلو مرت گلت کزا پروپرلی دم تیوت سکان آدرگو تال، اپلاسیال لپتن ایمیل آدرسون مولون مرجعم با مولو بازیمالکو اسکان آدرگو وسط تال چیف ریجیسترار رومانم دهانه این نگران یلوچی مولو مرجعشون بازیمالکو اسکان آدرگو وسط تال مالات نو سلزی پست دیتا الوالو مالات نو بازیمالکو مولون اسکان آدرگو پست آدرگو لینال سلزی بازیمالکو میچلال مالات نو اکسیل لایستی هیچی نیو اکسیل لای بدام بامیگر مالکو خلولم تبلوچ اسکم تولیمال اسکیس کانن ازی پست این اکسل نبلو پست این اکسل سنلو آنالیزینگ یالنو پست یادگیریال با ما پروکفت ولیال تیبل نیم واریوس تکلیم مهونون سوناسایی تونیال اوردی کرد میشلم رد کرد که زب پست دیتا لبلو دم تیوت یان دندون سیمیستر گرید دزی پست یارگلینو
በሚገርም ሁኔታ የሁሉንም ሴሚስተር ግሬድ ለየብቻው ፔስት አድርጎልኛል ሌላ ደግሞ ከላይ ሙሉ መረጃውን በዚህ መልኩ ፔስት አድርጎልኛል ማለት ነው የየኮርሱ ግሬድ ስካን ተደርጎ ዶክመንት ላይ ባለው መልኩ ፕሮፐርሊ አስቀምጦልኛል ስለዚህ ያላችሁ ዶክመንት ፕሮፐርሊ ቪዚብል ከሆነና ትክክለኛውን ስካን የሚደረገበትን ፎርማት ከነገራችሁት እንደምታዩት በዚህ መልኩ ቁልጭ ባለ መልኩ ስካን አድርጎ አስደሳች ውጤት ይሰጣችኋል ማለት ነው ክሊፕቦርድ AI ስለዚህ ነው በጣም ወድጃለሁ ይሄንን አፕሊኬሽን እናንተም እንድትሞክሩት እመክራችኋለሁ ይህ ክሊፕቦርድ AI አንዳንድ ሴቲንጎችን ማስተካከል እንችላለን እዚች ጋር መጣና ሜኑ አለች ክሊክ እናርጋት ሰን ክሊክ ስናደርግ እዚህ ጋር ጀነራል የሚል ባይ ዲፎልት ተመርጦ እናገኛለን ዊንዶውስ ይጀምር አብሮ ይጀምርልን እሱን ኦን ማድረግ እንችላለን በቴብል ፎርማት ኤክስትራክት ያድርግልን እሱን ኦን ኦፍ ማድረግ እንችላለን ዳታ ማፐሩን ሁሉ ግዜ ያሳየን አያሳየን የሚለውን መምረጥ እንችላለን አሁን ያየነው ማን ዳታ ማፐሩ እናስተካክልበት ማለት ነው ታይፑ ምናምን እንመርጥበት ሌሎችንም ነገሮች ማስተካከል እንችላለን ሾርት ካት ካስፈልገን ልንጠቀም እንችላለን ይሄንን ልናደርግ እንችላለን ማለት ነው ይሄንን አስተካክለን ከጨረስን በኋላ እቺን ልንዘጋት እንችላለን በመጨረሻም ይሄ ክሊፕቦርድ AI የተሰኘው አፕሊኬሽን ፕሮፐርሊ ለመስራት አሁን ያየናቸውን ፊቸሮች በሙሉ ፕሮፐርሊ ለመጠቀም የኢንተርኔት ኮኔክሽን እንደሚያስፈልገው ልብ ልትሉት ይገባል ማለት ነው ከዚህ ጋር ተጠቅመን ስንጨርስ በቅቶናል አንፈልግም ምን ከሆነ መዝጋት ከፈልግን ከዚህ ከኮርነራችን ላይ ከተቀመጠችበት ቦታ ላይ ማጥፋት ከፈልግን ኖቲፊኬሽን ኤሪያ ጋር አታች ቀስታለች ከሰዓቱ ጎን ያለችውን ቀስት ክሊክ እናረጋትና ራይት ክሊክ አድርገን እዚች ምልክት ላይ ክሊፕቦርድ AI ላይ ስናስጠጋው ማውዛችንን እናው ላይ ክሊክ ራይት ክሊክ እናደርግና ኤክሲት ስንለው ይዘጋዋል ማለት ነው ስለዚህ ክሊፕቦርድ AI ይሄንን ይመስላል በበኩሌ ክሊፕቦርድ AI በጣም ጠቃሚ ሆኖ አግኝቻለሁ እናንተም እንደምትወዱት ተስፋ አደርጋለሁ ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ አመሰግናለሁ ክሊፕቦርድ AI አሁን ሁሉ እንድትሞክሩት መክራችኋለሁ አመሰግናለሁ